ጠቅላይ አቃቢ ህግ የህዋት ናቸው ያላቸውን የ 3 አራት ተቋማት የባንክ አካውንትም አሳግዷል ግጭቱን ፈርተው ወደ ሱዳን የገቡ ተፈናቃዮች ቁጥር ከ 3 ሺ በላይ መረሱም እየተገለጸ ነው የህወሀት ቡድን ይቅርታም ሆነ ፍቅር የማይገባው ቡድን በመሆኑ በሚገባው ቋንቋ ለማነጋገር ተስማምተናል ሲሉ አቶ ሽመልስ ተናግረዋል ይህንንም መረጃ ወደ እናንተ እናደርሳለን ኬንያ የኢትዮጵያ መንግስት ለተፈጠረው ችግር ሰላማዊ መፍትሄ እንዲሻ ጠይቃለች ሰላም የተከበራችሁና የተወደዳችሁ ወድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እንሆ መረጃዎችን ወደ እናንተ እናደርሳለን ታሮስ አለሙ ነኝ ጌህዋት ናቸው ያላቸውን የ 3 ተቋማት የባንክ አካውንት አሳግዷል የኢትዮጵያ ጠቅላይ አቃቢ ህግ የህወት የንግድ ድርጅቶች ናቸው በተባሉ ከ 3 በላይ የሚሆኑ ተቋማት የባንክ አካውንት ላይ እግድ እንዲጣልባቸው ማድረጉን የዘገበው ብሔራዊ ቴሌቪዥን ጣቢያችን ነው ኢቲቪ ጠቅላይ አቃቢ ግን ጠቅሶ እንዳለው በዚህ እርምጃ 34 የህዋ ድርጅቶች በሀገሪቱ ውስጥ ባሉ በሁሉም ባንኮች ውስጥ ያላቸው ገንዘብ እንዳይንቀሳቀስ ታግዷል ብሏል እግዱ የተጣለባቸው የምርትና የንግድ ተቋማት ሲሆኑ በፋይናንስ በማዕድን በጨርቃጨርቅ በግንባታ በጅምላ ንግድ በትራንስፖርት በፋብሪካ ምርቶችና በመሳሰሉ ዘርፎች እየተሰማሩ ከመሆናቸው በተጨማሪ ከህወት ጋር የጠበቀ ቁርኝነት እንዳላቸው ሲነገር የቆዩ ድርጅቶች ናቸውም ተብሏል ከእነዚህ መካከል በሀገሪቱ ካሉ ትልልቅ የግንባታ ተቋማት መካከል አንዱ የሆነው ሱር ኮንስትራክሽን በአስመጪነትና በጅምላ ንግድ የሚታወቀው ጉና የንግድ ስራዎች ድርጅት የጨርቃጨርቅ አምራ ያላችሁ አልመዳ የስሚንቶ ፋብሪካው መሰቦ በትራንስፖርትና በውጭ ንግድ ላይ ተሰማርቶ የቆየው ትራንስ ኢትዮጵያ ተጠቃሽ ናቸው በተጨማሪም መድኃኒት አምራቹ አዲስ ፋርማሲውቲካል ማዕድን አውጪው ኢዛና ማዕድን የከባድ ተሽከርካሪዎች አካልን የሚያመርተውና የሚገጣጥመው መስፍን ኢንዱስትሪያል ኢንጂነሪንግ የሀገር አቋራጭ የትራንስፖርት አገልግሎት ላይ የተሰማራው ሰላም የህዝብ ማመላለሻ ማህበር የህትመት ስራዎችን የሚሰራው ሜጋ ማተሚያ ቤት ድርጅትም ተጨማሪዎቹ ናቸው ተብሏል ከነዚህ ሌላ ሌሎች በርካታ የንግድና የአገልግሎት ድርጅቶች የባንክ አካውንት እንዳይንቀሳቀስ ማገዱን ጠቅላይ አቃቤ ህግ ገልጿል እነዚህ ተቋማት በሀገሪቱ ውስጥ በምርትና በአገልግሎታቸው ከፍተኛ መጠን ያለው ገንዘብ የሚያንቀሳቅሱ ሲሆን የድርጅቱን አካውንት የመዝጋት እርምጃ የተወሰደው መንግስት በህዋት በሚመሩት የትግራይ ልዩ ኃይሎች እርምጃ መውሰድ ከጀመረ ከሁለት ሳምንታት በኋላ ነውም ተብሏል በህወት በሚመራው የትግራይ ክልል ሳይሉስ በሚገኘው የፌዴራል ሰራዊት ላይ ጥቃት ፈጽሟል መባሉን ተከትሎ ጠቅላይ ሚኒስትር አብይ በክልሉ ልዩ ኃይል ላይ ወታደራዊ እርምጃ እንዲወሰድ ካዘዙ በኋላ የተለያዩ እርምጃዎች መወሰዳቸው እንደቀጠሉ ነው የህወት ናቸው በተባሉ በእነዚህ የምርትና የአገልግሎት ድርጅቶች ላይ ከወሰደው እርምጃ ቀደም ብሎ አቃቤ ህግ በህዝብ ተወካዮች ምክር ቤት አባል በነበሩት የህዋት አባላትን ያለመከሰስ መብታቸው እንዲነሳ ማድረጉም ይታወሳል በተጨማሪም የድርጅቱን ከፍተኛ አመራሮች ጨምሮ በመከላከያ በፌዴራል ና በክልሉ የፖሊስ ኃይል ውስጥ በተለያዩ የሀላፊነት ቦታ ላይ የነበሩ 96 የሚደርሱ ግለሰቦች የመያዣ ትእዛዝ ወጥቶባቸዋል ግጭቱን ፈርተው ወደ ሱዳን የገቡ ተፈናቃዮች ቁጥር ከ30 ሺ በላይ መድረሱ ተገለጸ ወደ ሁለት ሳምንት ባስቆጠረው የፌዴራል መንግስትና የትግራይ ክልል ግጭት ምክንያት የተፈናቀሉ ሰዎች ቁጥር ከ30 ሺህ እንደበለጠና ከቀን ወደ ቀንም እየጨመረ መሄዱን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ዩኤንኤችሲአር ችሲአር አስታውቋል ግጭቱ ያስከተለው ሰብአዊ ቆውስ መባባሱን የገለጹት በካርቱም የዩኤን ድንገተኛ ምላሽ አስተባባሪ ጀንስ ሄዝማን ሁኔታውን አስጊኖ ብለውታል በድንጋጤ የተዋጡ እራፊ ጨርቅ ቤታቸው ላይ ጣል ያደረጉና በፍርሃት የተሞሉ ተፈናቃዮች ወደ ሱዳን ያቀኑ ሲሆን ከነዚህም ውስጥ ግማሽ የሚሆኑት ታዳጊዎች እንደሆኑ መረጃዎች ይጠቁማሉ ተብሏል ኢትዮጵያን በትግራይ ክልል በኩል ከሱዳን ጋር የሚያዋስነው ድንበር የሚገቡ ኢትዮጵያን ተፈናቃዮች ሁኔታ እየተከታተሉ ያሉት አስተባባሪው ከቢቢሲ ጋር ባደረጉት ቆይታ በምስራቃዊዋ የሱዳን ግዛት በሶስት ቦታዎች የሚገቡ ስደተኞች ቁጥር መጨመሩ አሳሳቢ ነውም ብለዋል በተለይም ሀገርም በሀምዲያት በኩል ከፍተኛ የሆኑ ተፈናቃዮች ቁጥርም እየተመዘገበ ነው በየቀኑ አስገራሚ በሚባል ሁኔታ እየጨመረ መሆኑንም አስተባባሪው ተናግረዋል በትናንትና ሁለት ህዳር 7 2013 ዓ ምት ብቻ 2300 አዲስ ተፈናቃዮች ሱዳን ገብቷል ተብሏል ከትናንት በስቲያ እንዲሁም ከ ሺ በላይ አዲስ ተፈናቃዮች መግባታቸውንም አስተባባሪው ተናግረዋል ከዚህ ለየት ባለ ሁኔታ በደቡባዊ ሱዳን በኩል በርካታ ተፈናቃዮች እየገቡ መሆናቸውን ዩኤንኤችሲአር ተመልክቷል አካባቢው ከዚህ በከፍተኛ ርቀት ከመገኘቱ አንጻር ወደ ተለያዩ የድንበር አካባቢዎች እየተስፋፋ ለመሆኑም ምልክት ነው ብለዋል ሀምዲያን የድንበር አካባቢ መሸጋገሪያ ስትሆን በቦታው ያለው የመጠለያ ማዕከል በዩንችሲአር ቢቋቋምም ትንሽ ቁጥር ያላቸውን ተፈናቃዮች ለማስተናገድ የተከፈተ ነው ተብሏል በመቶዎች የሚቆጠሩ ስደተኞችን ለማስተናገድ የተቋቋሙ ማዕከል በሺዎች በሚቆጠሩ ተፈናቃዮች መጨናነቁም እንዳሳሰባቸው ገልጸዋል ማዕከሉ ማስተናገድ ከሚችለው በላይ በከፍተኛ ሁኔታ ተጨናንቆ የሚገኝ ሲሆን ተፈናቃዮች በአካባቢው እንዲሁም ወደ ሀምዲያት ከተማ ለመሄድ መገደላቸውንም ማስተባባሪው ይናገራሉ ተፈናቃዮቹ ባገኟቸው መጠለያዎች ሁሉ ተጠልለው እንደሚገኙም አክለዋል የአካባቢው ማህበረሰብ ለተፈናቃዮቹ ደግነትን በማሳየት ያላቸውንም አጋርተው እንደሚገኙ ተናግረዋል የአካባቢው ባለስልጣናት በተመሳሳይ መልኩ ተፈናቃዮቹን በበጎ መልኩ ተቀብለው እያስተናገዱ ሲሆን ስደተኞቹ የሚያርፉባቸው ስፍራዎችንም በመለየት ላይ ይገኛሉ የተፈናቃዮቹ ህይወትን ከማዳንና ድንገተኛ ስራ ከመስራት በተጨማሪ ዩንችሲአር በዋነኝነት ቅድሚያ ሰጥቶ የሚሰራበት ስደተኞቹን መጠለያ እንዲያገኙ ማድረግ ነውም ተብሏል የህወሀት ቡድን ይቅርታም ሆነ ፍቅር የማይገባው ቡድን በመሆኑ በሚገባው ቋንቋ ለማናገር ተሰማርተናል አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ጽንፈኛው የህወሀት ቡድን ይቅርታም ሆነ ፍቅር የማይገባው ቡድን በመሆኑ ለሱ በሚገባው ቋንቋ ለማነጋገር ተሰማርተናል ብለዋል የህዋት ቡድን በመከላከያ ሰራዊት ላይ የፈጸመውን ጥቃት ለመግለጽ የሚቸግር ና በታሪክ የማይረሳ ጥፋት መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ገልጸዋል ተገልጿል አቶ ሽመልስ የህወሀት ቡድን ለበርካታ አመታት የኦሮሞ ህዝብና የኢትዮጵያ ህዝብ በሚፈልገው መጠን ወደፊት እንዳይራመዱ ሲያደርግ መቆየቱንም ነው የተናገሩት ቡድኑ ለአገሪቱ እድገት ከፍተኛ ማነቆ ሆኖ አገሪቱን ችግር ውስጥ እያቆየ ቡድን ነውም ብለዋል አክለው አቶ ሹመልስ በሀገሪቱ ለውጥ እንዲመጣ ህዝቡ ባደረገው ትግል ለውጥ ከመጣ በኋላ የነበረውን ችግር በይቅርታና በለውጥ ታልፎ ወደፊት ለመራመድ ስምምነት ላይ ተደርሶ ይህ እንዲሳካ ላለፉት ሁለት ዓመታት ተኩል ከፍተኛ ጥረት ሲደረግ ነበር ሲሉ ፕሬዝዳንቱ ገልጸዋል ሆኖም ቡድኑ ከድሮ ጀምሮ በተንኮል እየተተበተበ በጥላቻ የተሞላ የሰውን ለመውሰድ የሚኖር ቡድን ስለሆነ ሆነ አሁን ወደ እርምጃ ገብተናል መንግስት የቡድኑን ጥፋት በይቅርታ ለማለፍ ያደረገውን ጥረት ቡድኑ እንደ ፍርሃት በመቁጠር ንቀት ማሳየቱ ደግሞ ሌላው ምልክት ነው ብለዋል በ19 ዓመት እግር ኳስ የሚጫወት ሰው በ ዓመቱም እግር ኳስ መጫወት የሚችል ይመስሏል ሲሉም ነው በስላቂ የተናገሩት ህዝባችን የቅርታና ፍቅርን እንደሚያውቁሉ ጀግንነት መዋጋትና ማሸነፍ እንደሚችልም በተግባር ለህወት ቡድን እናሳየዋለን ሲሉ አቶ ሹመልስ አብዲስ አብራርቷል ለዚህ የጥፋት ቡድን የሚመጥነው መቀበር ስለሆነ ቀብረ ነው እንመለሳለንም ብለዋል በኦሮሚያ ልጆች ላይ ሲፈጽሙት የነበረውን ዘግናኝ ተግባር የኦሮሞ ልጆች ደም ለዚህ እንዳበቃቸው የገለጹት ፕሬዝዳንቱ እነዚህ ቡድኖች የእጃቸውን ማግኘት ስላለባቸው ሰፊው የኦሮሞ ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦች ና የፌዴራል መንግስት ጋር በመተባበር ችግር ውስጥ ያኑረንን ካንሰር ነቅለን ጉዟችንን ወደ ብልጽግና ማድረግ ይጠበቅብናልም ብለዋል ይሄ ቡድን ሁሌም ፈረስ ይፈልጋል ፈረስ ስላገኘ ነው አዲስ አበባ የገባው አሁንም ፈረስ ሊሆንለት የሚፈልጉ አካላት አሉ እነዚህን አካላት የሚመከረውን መክረን ከዚያ የወጣን ሲሆን የማይመከረውን ግን የፈረሱን እግር እየቆረጥን ነው ያለነው ብለዋል አቶ ሽመልስ ፕሬዝዳንቱ ለዚህ ቡድን እንደ ፈረስ የሚያገለግለውን ኦነግ ጠራርገን አጥፍተን የኦሮሞ ህዝብና የብሔር ብሔረሰቦች ብልጽግናን እናረጋግጣለንም ሲሉ ተደምጠዋል በመጨረሻም ኬንያ የኢትዮጵያ መንግስት ለተፈጠረው ችግር ሰላማዊ መፍትሄ እንዲሻ ጠይቃለች በምስራቅ አፍሪካ ሀገራት ጉብኝት እያደረጉ ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኬንያ ዋና መዲና ናይሮቢ የገቡት ትናንት ነበር የኬንያው ፕሬዝዳንት ኡሩ ኬንያታ ከአቶ ደመቀ ጋር በነበራቸው ውይይት በሰሜን ኢትዮጵያ የተፈጠረው ችግር በሰላም የሚፈታበት መላ እንዲ በጀ ሀሳብ ማንሳታቸውን የፕሬዝዳንቱ ጽህፈት ቤት ገልጿል ሩ ህወት ሁኔታዎችን እንዲያረግብም ጥሪ ማቅረባቸው ተነግሯል ይህ ጦርነት ኢትዮጵያ በአካባቢው የነበራት የኢኮኖሚ እምርታን የሚሸረሽረው ነው ብለዋል ፕሬዝዳንቱ አቶ ደመቀ መኮንን ሰኞ ኬንያ ከመግባታቸው ቀደም ብሎ ከዩጋንዳው ፕሬዝዳንት ዩሬ ሞሴቬኒ ጋር በተለያዩ ሀገራዊ ቀጠናዊ ጉዳዮች ላይ ስለመወያየታቸው ዘገባዎች መውጣታቸው ይታወሳል ፕሬዚዳንት ሙሴቬኒ በህወሀትና በመንግስት መካከል ድርድር ለማድረግ እየሞከሩ ነው የሚሉ ዜናዎች መውጣታቸውን ተከትሎ የኢትዮጵያ መንግስት ይህ ዘገባ ሀሰት ነው ሲል ማስተባበሉም አይዘነጋም ሙሴቬኒ ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ያደረጉት ውይይት ኢትዮጵያ ውስጥ እየተስተዋለ ካለው የሰላምና የጸጥታ ጉዳይ ጋር የተገናኘ እንደሆነ በገጻቸው አስፍረውም ነበር ሙሴቬኒ አክሎም እኔ ብሄር ላይ የተመሰረተ ፌዴራሊዝምን አልደ ግፍም ትኩረት መስጠት ያለብን ለአንድነትና ለተመሳሳይ ፍላጎት ነው ይሄ ብቸኛው የምንበለጽግበት መንገድ ነው ሲሉ በትዊተር ገጻቸው ማስታወሻ አስፍረዋል ውድ የኢዮሃ ሚዲያ ዩትብ ቻናላችን ቤተሰቦች እንሆ ለሰዓቱ መረጥረጥ አርገን ወደ እናንተ ያደረስናቸው መረጃዎች ይመስሉ ነበር ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ታሮ አለሙ ነበርኩኝ